ክፍት በለው በሩን የቁማር ቤቱን ተራስተልን ውድ አንዳፍታ ሚዲያ ተከታታዮች እንዴት አላችሁ? ከፍትህ መጽሔት ቅጽ 2 ቁጥር 93 ናሲ 2012 እትም የጋዜጠኛ ተመስገን ደሳለኝን ጽሑፍ እነሆ ለጆሮአችሁ። ክፍት በለው በሩን የቁማር ቤቱን። ሰሞነ ቡሄ ላይ ነን። ጨዋታ የሚደራበት ደስታ የሚኖርበት ጭፈራ የሚደምቅበት ነው። ለልጆች መጣና መጣና ባመቱ እንደምን ሰነበቱ። የሁያው የስንኞች ከጨዋታ በዘለለ ያገሪቱን የፖለቲካ ባህል ተሸክሟል። ስር ሰደዱን የስልጣን ትርጓሜ አምስ አጥረው ይዘዋል። ምርጫ ዲሞክራሲ ተቋማት ሎጎ ካልሆነ በቀር ሎካል አሻራ ኑሯቸው አለማውቁን ያውዙ ይነግሩሃል። እዛማዶ ጢሲጨሳል አጋፋሪ ይደግሳል ያቺን ድግስ ውጪ ውጪ በድንካልጋ ተገልብጪ ያቺ ድንካልጋ አመለኛ ያላንድ ሰው አታስተኛ። መቼም ደራሲው ስነ መንግስትን ያጠረጠረ ሊቅ እንጂ ኮበልዮች አይደሉም። የጭፈራው ምልክት ለመረዳት በሊጋባ ማዕረግ በሚከወነው አጋፋሪነት እንንደርደር። ስራው ከጦር ሚኒስትሩ በታች ሆኖ ወደ ንጉሱ ሰው ማስገባትና ማስወጣት ማናቸውንም የጦር አለቃ ራስም ቢሆን ያዘዘ የመንግስቱን ስራ ማሰራት ነው። ይሄ የሊጋባነት ስም የሚሰጠው የንጉሰ ነገስትና የንጉሱ ዋና ደጃ አጋፋሪ ለሆኑት ብቻ ነው። ብላቴን ጌታ ማህተመ ስላሴ ወልደ መስቀል ዝክረ ነገር። አጋፋሪው የንጉሱና የሽማምንቱ የንጉሱና የህዝቡ ድልድይ ሲሆን በድንካልጋ የተወከለው ደግሞ ዙፋኑ መሆኑን ተግባብተን እንቀጥል። ሆሪያ አባውን ብቅል ያወጣዋል እንዲሉ አጋፋሪው በዱላ መሬት እየደበደቡ የሚጨፍሩ ማቶችን አጥግቦና አጠጥቶ ይመረጃቸዋል። ፕሮቮክ ያደርጋቸዋል። ልጆቹም ነገሩ የማይነካን መንካት መንብሩ መነቅነቅ እንደሆነ ያውቃሉና ያልጋዋን አመለኝነት ተችተው ሲያብቁ ፍርሃታቸውንም ሆነ ክፉ አለማሰባቸውን በግጥም ያስረግጣሉ። ሆያ ሆይ ጉዴ ጨዋታ ነው ልማዴ ወዳጄ። የልዩነት ማሳረጊያ ቃታ በሆነበት ሀገር እንዲህ መዳፈር መዘዙ ብዙ ነው። እረኛ ምን አለ እየተባሉ የሚሰልሉትም እዚህ የሚመደቡ ታዳጊዎች እንደሆኑ አንዘንጋው። በሰቅጣጭ ፍጅት የተቋጨው የሰገሌው ጦርነት የተከሰከሰው አልጋው ያላንድ ሰው ባለማስተኛቱ ነው። የክቡር ዘበኛ ሰራዊት አዛውንቱን አፈንጋጭ ታከለ ወልደ ሐዋርያትን ከነመኖሪያ ቤታቸው የደመሰሰው ትርፍ አልጋ ባለመኖሩ ነው። በሲኢረ መንግስት እሁድ ሊሆን ተቃርቦ የነበረው ኮንስቲቱሽናል ሞናርኪም ሆነ መሬት ላራሹ ያዋለደው የካቲታ ቢዮት የተሰለበው በድንካልጋ ፖለቲካ ነው። ጀነራል አማናንዶም ጀነራል ትፍሪ ብንቲና ኮሬል አጥናፉ አባተ የተረሸኑበት ምክንያት እዚያ ታጣው። የኢሄዴን የመጀመሪያው ሊቀመንበር ያሬድ ጥበቡ ወይንም ጀቤሳ በአንድ መጣጥፉ ከትግሉ የተባረርኩት ወንበር አንድ ስለሆነ ነው ማለቱን አስተውሳለሁ። እሱም ለመለስ ዜናዊ የታጨ ነው። ጀዋር መሐመድ ሁለት መንግስት ነው ያለው ያብይና የቄሮሲል መሳሳቱን ደግሞ የፍርድ ቤት ውሎ ይነግራል። የለማ መገርሳ ጣፈንታ የተበየነው በዚህ በኩል ነው። ለቪኦኤ የሰጠውን እንቶ ፈንቶም ሆነ በኢትዮጵያ ጠል መታማቱን እርሳው። ነገሩ ከመቀዳደም እንጂ ለዘውግ ከመቆርቆር አይዘመድም። ይህም ሆነ በየትኛውም ሀገር እንዲህ አይነት ጸቦች በዳቦ ስማቸው እንጂ በስነ ፍጥረታቸው ተገልጠው አያውቁም። በእርግጥ በስልጣን መጣላት የፖለቲካ ሳይንስ ቢሆንም ምክንያቱን እንደወረደ መናገር ግን ነውር ይሆናል። ጨዋታው ወለፈንድ ይበዛዋልና። በተቀረ ለማ ከፍሮንት ወደ ፎሪ የተገፈተረው በፊንፊን ያለ መሆኑን ወደ ታች የምንጋፈጠው የሽመልስ አብዲሳ ንግግር አስረጅ ነው። ስርዓት አልበኝነቱ የሱን ማስተዳደር ይጨምራል። ሰው ተዘቅዝቆ ሲሰቀል፣ ያውሉ ባንክ ሲዘረፍ፣ ጉጂና ምራብ ወለጋ አኬል ዳማ ሲሆኑ የክልሉ ፕሬዝዳንት ለማ መገርሳ ነበር። በዚህ ላይ ካፈነገጠ በኋላም ከአብይ ጋር ስላለው ልዩነት ያለው ነገር የለም። ስላልተመለሰው የኦሮሞ ጥያቄም ሆነ ማህበረሰቡ ተካደበት ስለተባለው አጀንዳስ ምን አለ? ህወሓት አዲስ አበባን ሲረግጥ ብሶት የወለደው የኢህአዴግ ሰራዊት ለሰፊው ህዝብ ጥቅም ተቆጣጥሮታል ያለው በቀጣፊነቱ አይደለም። ከሩብ ክፍለ ዘመን በኋላም ወጪና ኪሳራን አስልቶ ለምን የታገልኩት ለቤተ ዘመድ ጥቅም ነው አላልክም ብሎ ለመውቀስ ደንቡና አሰራሩ አይፈቅድም። እንደ ኮሮና ዘመን ኢትዮጵያዊነትን የፊት ማስክ አጥልቆ መምጣቱን ለመዘንጋት ጊዜው ገና ነው። ዝርያው የህወሓት የሆነው ኦዴፓም ሲሸነፍ የመገበር ሲያሸንፍ የመጠቅለል ተለምዶ በጂን የተላለፈ ነው። የደርቢ ፖለቲካ ከለውጡ ወዲህ ጠንክሮ በመውጣት በደረጃው ሰንጠረዥ አናት የተቀመጡት ኦሮሞን እንወክላለን የሚሉ ፓርቲዎች ናቸው። የቀጣዩ ምርጫ የሞት ምድብ ኦዴፓ፣ ኦፌኮ፣ ኦነግና ክፍልፋዮቹ የሚገኙበት ነው። ባናቱ ደርቢ ናቸው። በደርቢ ግጥሚያ የጥርስ መሳበር አይን መፋሰስ አዲስ አይደለም። ህጉንም
ሚንጫውንም እንደ ቦክስ ጓንት ማጥለቃቸው ግን ለሀገራዊ ፍርሰት ያሰጋል። የደረ ለውጡ የኦሮሚያ ፕሬዝዳንቶች ቄሳራዊ እብሪት ገፊ ምክንያትም ይህ ነው። ለማም ሆነ ሽመልስ የተናገሩት በገቢር እየታየ ጉዳዩን የግለሰቦቹ የተናጠል ቅዠት ለማስመሰል የሚደረገው ሩጫ ጫፍ ይወጣ አድሃሪነት ነው። የክርክሩ ብሽቅ ደግሞ የመልክቱን ጭብጥጥሎ ድምፁ በድብቅ መውጣቱ ላይ መንጠልጠሉ ነው። ህዝብ በተሰበሰበበት ድምጽ መቅዚያ በተደቀነበት የተላለፈውን እገሌን ለማሳጣት እና እገሌን ለማጋጨት የተሰራጨ በሚሉ አረጎች ለማቃለል መሞከር አይመስጥም። የቁማር ፖለቲካ ሽመልስ አብዲሳ የጥላቻ ንግግር የሚከለክለው አዋጅ ከወጣ በኋላም ለህግ መገዛት አልፈቀደም። ተወጋጁን የድንካልጋ የስልጣን አረዳድንም ህጋዊ የስነ መንግስት መርህ አድርጎ ይዞታል። የፖለቲካ ሳይንስና አርት አቻ ትርጓሜው ቁማር ነው። የፖለቲካ ሳይንስና አርት አቻ ትርጓሜም ቁማር ነው ባይሆንዋል። ቁማሩን በደንብ ነው የተጫወት ነው። ቁማሩን በደንብ ስለተጫወትን ነው ይበላ ነው። ፖለቲካ ደግሞ እናንተ ሰዎች ተንኮል ነው፣ ሌላ ነገር አይደለም። ምን ያህል ተንኮል ትችላለህ ነው፣ ምን ያህል በኢንተርቪው መጫወት ትችላለህ ነው። ይሁነት ብልጽግና ከተጣማሪዎቹ አይልቅ ባላንጣዎቹ የተሰባሰቡባት እንደሆነ ያሳብቃል። አንባቢ ሆይ የኦዴፓ መሪዎች ንግግር ሐሰት ነው ይያልኩ አይደለም። ሰውዬው የተናገራቸው በሙሉ ፍትህ መጽሔትን ጨምሮ በተለያዩ ሚዲያዎች ሲዘገቡ የቆዩ ናቸውና ጥቂቶቹን ማንጸሪያ እናደርጋቸው። አንደኛ፣ ህወሓት ኢህአዲግን በፈጠረበት ማህፀን ብልጽግናም ስለመወለዱ ከተነተነውን ጀምር። ኢህአዲግ ገና ሲፈጠር የቀድሞዎቹ የኦህዴድ መስራች ሰዎች ለመታገል ሞክረዋል፣ ግን አልቻሉም። ያልቻሉበት ምክንያት ደግሞ ጠመንጃ ስለሌላቸው፣ ኃይል ስለሌላቸው ነበር። ይህን እያሰላሰሉ ሰራዊቱ በአንድ ብሔር የበላይነት እየተዋጠ እንደሆነ፣ ክልሉ ልዩ ኃይል በብዛት ማስታጠቁ፣ ከ2010 ዓመተ ምህረት ወዲህ የሜቴክ የጦር መሳሪያ ዋና ደንበኛ መሆኑ ተደጋግሞ መዘገቡን ማስታወስ በቂ ነው። ሁለተኛ፣ አፋን ኦሮሞን በተመለከተም ከእውነታው አራቀም። ጠቅላይ ሚኒስትሩ በህዳር ወር አጋማሽ በፌስቡክ ገጻቸው የፌዴራል ስርዓቱ እስካሁን የነበረበትን ስህተቶች ለማረም በሚያስችል መልኩ እንደሚደራጅ ከጻፉ በኋላ ከአማርኛ በተጨማሪ ኦሮምኛ፣ ትግርኛ፣ ሶማሊኛና አፋርኛ የፌዴራል የስራ ቋንቋ እንዲሆኑ መወሰኑን ማስረገጣቸው በራሱ የጉዳዩን ህገ መንግስታዊነት ይጨፈልቀዋል። ከሽመልስ ንግግር አዲሱ ነገር አምስት ቋንቋ ስንል ለሌላው ተጨንቀን አይደለም የሚለው የውስጥ ዘ ምክንያት ይፋ ማድረጉ ብቻ ነው። ሶስቱ ቋንቋዎች ለፉገራ መሆኑ የሚያረዳው ኦሮምኛ በጀት ተመድቦለትና ትምህርት ቤቶች ተከፍተውለት በስፋት ሲሰጥ እነሱን ያስታወሳቸው አለመኖሩ ነው። በከተማው የመንግስት ተቋማቶች ላይ የተሰቀሉ ታፔላዎችም ምስክር ናቸው። እንግሊዝኛን በማተለቅ ሽፋን አማርኛን ማድቀቃቸውና ኦሮምኛን ማስረጋቸው ጋድ ይታያል። በነገራችን ላይ በወርሃ መጋቢት 2011 ዓመተ ምህረት በታተመችው ፍትህ መጽሔት የአዲስ አበባ ስንብት በሚል ርዕስ በሺ የሚቆጠሩ መምህራን ከትምህርት ሚኒስቴር ዝውውር ህግ ባፈነገጠ አሰራር ከኦሮሚያ ወደ ሸገር ፈልሰው የከተማዋ ትምህርት ቢሮ በሚያስተዳድራቸው ትምህርት ቤቶች በደብዳቤ መመደባቸው መመዝገቡ ልብ ይለዋል። ሶስተኛ፣ አዲስ አበባ ላይ መፍትሄ የሚመጣው በሶስት ነገር ነው። አንደኛው ሰውን ማስፈር ነው። ለዚህ ጥሬ ሀቅ ማስረጃ ነዶ በገፋ አለ። ለማ መገርሳም ዲሞግራፊውን እየቀየርን ነው ካለ አመት አልፎታል። በቅርቡ 13,000 የኮንዶሚኒየም ቤቶች ለኦሮምኛ ተናጋሪዎች ስለመታደሉ የሰማነውን ለማመን ቤቶቹ ኢንቨንተሪ እስኪደረጉ አንጠብቅም። በአናቱ የኦሮሚያ ብልጽግና ማዕከላዊ ኮሚቴ አባል ዶክተር ቶላ በሪሶ በ5/12/12 ዓመተ ምህረት ለኢቲቪ ፒቲ ኮራፕሽን በሚል ከተገመገሙ አጀንዳዎች መሃል መታወቂያ ማደልና የመሬት ወረራ እንደሚገኙበት መናገራቸው የአይን እማኝነት ነው። የመታወቂያው ዜናም ገና በማለዳ ድርጊቱን በማጋለጧ ከስራ የተባረረችው ወይዘሮ ሰናይትን በአክብሮት እንድናስታውሳት ያስገድደናል። ባልደራስንም ካዋለዱ ምክንያቶች አንዱ ነው። የመሬቱ እንኳን ስፍር ቁጥር የለውም። አርቲስት አጫሉ ሁንዴሳ ቡልጋሪያ አካባቢ 10,000 ካሬ ተሰጥቶት 80 ሚሊዮን ብር መሸጡን መጥቀስ በቂ ነው። እንደ አይነቱ መማገጥ መጪውን ጊዜ ቀድሞ ከሳሽ ይሆናል። አራተኛ፣ አድሏዊ የኢኮኖሚ ተጠቃሚነትን በተመለከተ አሁን እኛ ኦሮሚያ ከልክ በላይ እየለማች ነው፣ ሌላው ክልል ከልክ በላይ እየተጎዳ ነው ማለቱን እናምናለን። ለቀጣዩ አዲስ ዓመት ከፌዴራሉ የተጋነነ በጀት ተመድቧል። ከንግድ ባንክ በቢሊዮን የሚቆጠር ብድር ለሰዎቻቸው ተሰጥቷል። ትራክተር ማደል፣ ቲሸርት እንደማደል ቀሏቸዋል። መሰረተ ልማቶች እንደ ችግኝ እየፈሉ ነው። ከፌዴራሉ ሰፊ የሥራ ዕድል አግኝተዋል። ወዘተ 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 ሲዘገቡ የከረሙ ጉዳዮች ናቸው። በእርግጥ ሁኔታው እንዲህ በፍጥነት የተተገበረው በኦዴፓ አቅም ብቻ አይደለም። ዘውግ ተጋሪ ያልሆነውን ኢትዮጵያዊ የማያሳምን አጀንዳ ሲኖር ሁሉም ቡድኖች ልዩነታቸውን ወደ ጎን ብለው በወል በመሰለፋቸው ነው። የሥራ ክፍፍሉም የሚከተለው ነው። እነ ጃዋር ኦሮሞ ተገፋ፣ ኦሮሞ ተበደለ፣ ጥያቄው ተቀለበሰ በሚል ፕሮፓጋንዳ አየሩን ይረብሻሉ። የተጠለፈ ትግል መጽሐፍ ይደርሳሉ፣ ሙዚቃ ያቀናብራሉ፣ የጠቅላዩ እናት አማራ ናቸው ብለው ይቀሰቀሳሉ። ይህንን ተከትሎ ቄሮ መንገድ ይዘጋል፣ ሜንጫ እያወዛወዘ የተፈረጀው ላይ ይፎክራል። በፌዴራል መንግስቱም ሆነ በክልል የነገሰው የኦሮሞ ልሂቅ ድምፁን አጥፍቶ ያደፍጣል። ፍርሃት ተንሰራፍቶ ሰላም ደፍርሶ ነገሩ ሲከር የብሔሩን ጥቅም ባስከበረ መልኩ ጉዳዩ ይገደላል።
ገዳ ያላልኩም። ይሄ የራሱ ስቴፕ ያለው የቁማር ጨዋታ ነው። የሽመልስ ንግግር የፈጠረውን ተቆሙ የሚከላከሉት ብርሃነ መስቀል ሰኝና ጓደኞቹ መሆናቸው ባስረጅነት ይተከሳል። ባናቱም ሽመልስ እንዳለው ፖለቲካ ተንኮል ነውና ላሟንም ጥጃዋንም ይዘው በኩበቱ ሲላቀሱ ለልፍኝ አስከልካይነት የሚጋፋው አዴፓ ነጠላ ዝቅዝቆ ያስተዛዝናል። ጻፊና ዴታ ከአንድ ቤት በዛ ያሉ ሲንጫጫ ደግሞ እንዳጥፊ አንገት አንገቱን ይቀብራል። ወደ ምዘናው ከተገባ የጠቅላይ ወንበር የሁሉንም ሚኒስትሮች ክንድ ማስከንዳቱ ግን አይሳተው። 4 ኪሎን የጨበጠ ብሄር ከንቲባነት ቀርቶ ክፍለ ከተማ ሲሰጠው ትርፍ እንደሆነ አይጠየፈው። ጌታዬ ፍቅር ያሸንፋል። ተቀናይተና ተድራድረ የምትቃረጠውን ስልጣን አይመለከተም። ሌላኛው የኦሮሞ ፖለቲካ መገለጫ ፍላጎቱን በታዋቂ ግለሰቦች በኩል ማንጸባረቁ ነው። ኦፌኮ በጀዋር መሐመድና በበቀለ ገርባ የሚቀረቀኑ አጀንዳዎችን የተናጠል አመለካከታቸው ለማስመሰል ሲታትር ተደጋጋሚ ጊዜ እጅ ከፍንጅ ተይዟል። 5 ዘመድ ለማብዛት ካልኩሌት ተደርጎ ብዙ ነገር ተሰርቷል። ደቡብ ብዙ ተሰርቷል። ባህር ዳር አባይ ተኪዶ ብዙ ሰርተናል። ብዙ ነው ማለት ነው የምንችለው። ኮንቪንስ አድርገን ያልቻልነውን ኮንፊውዝ አድርገን። ይምስክርነት መስቀለኛ ጥያቄ እንጂ ማብራሪያ አይፈልግም። የኢንጂነር ስመኘው በቀለና የጀነራሎቹ ግድያ እዚህ ተካታች ነው። የባህር ዳሩ ክስተት በተሳሳተ ወሬ የተደናገሩ ሰዎች የፈጸሙት ይሆን? ተራፊዎቹ የአዴፓ መሪዎችስ ያመነ ይድናል በሚለው አማናዊ ቃል ተጎብኝተው ነውን? 6ኛ ብልጽግና ፓርቲ የፖለቲካ ፕሮግራሙ ፍቃዱ እንዳብራራው የመተዳደሪያ ደንቡ የኦሮሞን ህዝብ ፍላጎትና ጥቅም እንዲመልስ ነው የተሰራው። ብልጽግናን ሚኒመም ካሁን በኋላ የሚመራው ኦሮሞ መሆን አለበት፣ ካልሆነ ደግሞ ኦሮሞ ሊፈቀድለት ይገባል። እንደዚህ አይነት ፓርቲ ነው የተገነባው። መቼም ከዚህ በኋላ ከኦሮሚያ ክልል ውጪ በብልጽግና ስም በምርጫ ለመወዳደር የሚዳፈር የፖለቲካ ሀው ያልገባው ነው። 7 የቀድሞው የሰዎቹ ኔሽን ቢልዲንግ አቦርትድ ሆኗል። 100 ዓመት ተሞክሮ አንድ ብሔር፣ አንድ ሃይማኖት፣ አንድ ባህል የሚባለው ወድቋል። አሁን እኛ እንደ ኦሮሞ እኛን የምትመስል ኢትዮጵያ መልሰን ሪኮንስትራክት ለማድረግ ሱፐር ስትራክቸር ውስጥ ኦሮሞነትን ለመትከል እድል አለን ማለት ነው። በዚህ ንግግሩ በአፋዊነት ብሔር ብሔረሰቦችን የምትመስል ባለማለቱ ካመሰገንክ በኋላ የፌዴራሉ መንግስት ኦሮሚያ ስለተቆጣጠረ ነው ያለውን ስትደምር በኦሮሚያ የተደራጁ ፓርቲዎች ፖለቲካ የኢትዮጵያ አንድነት ተዝካር ስለመብላቱ ይገለጥልሃል። የአብይ አስተዳደር የአቤቶ መሆኑንም ይነግርሃል። እዚህ ድረስ ተከትለህኝም ተረኝነት የለም ትለኝ ይሆናል እኮ። ሌላኛው ቁማር ኦዴፓ፣ ኦነግና ጃዋር ኦፌኮም አለ በቄሮ ባለቤትነት የሚወራረዱት ነው። ሽመልስ ቄሮን ወደድክም ጠላህም ኦህዴድን የፈጠረው ሲል ዳውድ ኢብሳ ደግሞ ማን ነው የበለጠ ድርሻ ያለው? ማን ነው ስምሪት ሰጪው? እንዴት ነበር የሚንቀሳቀሱት? አሰራራቸው ምን ይመስላል የሚለው ወደፊት ቢገለጥ ይሻላል በሚል ክንብንብ ወደ ራሱ ይስበዋል። ጃዋር በግላጭ የቄሮ መሪ እንደሆነ ተናግሯል። ስብስቡ አንገት ሲቀነጠስ ደግሞ ለተወሰኑ ቀናት ድምጻቸው ይጠፋል። በእርግጥ ይህ የቁማሩ ባህሪ ቢሆንም ብሔሩን እንወክላለን የሚሉ ድርጅቶች ፖለቲካ አሳዳጊ እንደበደለው ልጅ በደባል ሱስና ቁማር መጠመዱን ግን ግላጭ አውጣዋል። ቁማሩ ባህር ዳርን ተሻግሮ ዲሲንም አልፏል። ለማም ቢሆን ላወዳደቁ ካልታዘነ በቀር በአብይም በኦነግም በኦፌኮም ቆምሮ ነው የተበላው። እዚህ ጋር ሳልጠቅሰው ማለፍ የማይቻለኝ ዳውድን የሚያህል አንጋፋ ፖለቲከኛ እንዴት ሿሿ እንደተሰራ በሚዲያ ሲያወራ አንጀቴ መላወሱ ነው። ከአስመራ እግሩን ከማንሳቱ በፊት በፊርማ የተደገፈ ስምምነት ለምን እንዳላደረገ ደረጀ ኃይሌ ሲጠይቀው እንዲህ ነበር የመለሰው። ከአቶ ለማ መገርሳና ዶክተር ወርቅነህ ገበየሁ ጋር በአስመራ 4 ሰዓት ሙሉ ነው ቁጭ ብለን የተነጋገር ነው። ስምምነቱም ነጥብ በነጥብ ነው። እነሱም ማስታወሻ ይዘው እኛም ማስታወሻ ይዘን ከማስታወሻ በኋላ እንፈራረማለን የሚል እንትን ነበረን። ግን የሆነ የአየር ሁኔታ ገጥሞናል እንቸኩላለን ብለው አቮይድ አደረጉ። እውነትም የትም ተወለድ በሻሻ አደግ። ኦሮሚያ ከትግራይ በቀር ከሁሉም ክልሎች የወሰን ጥያቄ ቢኖረውም ከድንበር አካላይ ኮሚሽን ይልቅ በቁማር እየሄደበት መሆኑን ሽመልስ ተናግሯል። እንደምታውቁት ድንበሩም አልቋል፣ አዋጁም ተጠናቋል። አዋጁ ግን ምንም አይጠቅመንም ማለቱን እዚህ ጌዲኦን በማስረጃ ቁጠረው። ከሲዳማ ወንዶ ገነትን ለመንጠቅ መጋደላቸውም ሆነ ከተለያዩ አጎራባች ክልሎችና ዞኖች የፈጠሩት አተካራ በእንጥልጥል ነው። ከወላይታ ጀርባ የጃዋር መሐመድና ዳውድ ኢብሳ እጅ እንዳለ ሲነገር መቆየቱ አይቃለልም። ከህወሓት ጋር አገናኝ መኮንን እንደሆኑም ተሰምቷል። ጥቂት ስለ ወላይታ የዞኑ ማህበረሰብ ያነሳው ጥያቄ ህገ መንግስቴ ነው። በእነሱ የተጀመረ በእነሱ የሚቆም አይደለም። ተቃውሟቸው ደም አፋሳሽ አጥፊነትን ባይቀላቀልም ከ16 በላይ ዜጎች በመከላከያ ሰራዊት መገደላቸው በሰላማዊ ትግል ተስፋ አስቆራጭ ነው። ለችግሩ መካረር ጋሞ፣ ቁጫ፣
ቡርዳና ዱርዚ ህብረት እንዳይኖራቸው ወላይታ ያሴራል በሚል መጠርጠሩ የነዚህ ብሔሮች እንዋጣለን ስጋት ያከላልልና የመሬት ጉዳይ ተጠቃሽ ናቸው። በሚዋሰኑበት አካባቢ በወላይታ ለመስኖ የተጠለፈው 32 ሄክታር መሬትም አለመግባባቱን አንሮታል። የሆነ ሆኖ በኢትዮጵያ አንድነት አንዳችም ጥርጣሬ ኖሮት የማያውቁ የወላይታ ማህበረሰብ ላይ ያውም ፍጹም ጨዋ በሆነ መንገድ ተቃውሞውን ሲያሰማ የጭካኔ ጭፍጨፋ የፈጸሙበት የጸጥታ አካላት በግል ይጠየቁ ይገባል። ነገረ አዴፓ አዴፓ ከጥልቅ እንቅልፍ ለመንቃት እየተንጠራራ ይመስላል። ከቀናት በፊት ባጠናቀቀው ስብሰባ የተወሰኑ አመራሮች በኦሮሚያ የተፈጸመው የዘር ማጥፋትንም ሆነ የክልሉን አስተዳደር ወንጀለኛ ንግግር አጥብቀው አውግዘዋል። ቢዘገይም ከመቅረት ይሻላል። በመሐላቸው የሰረገው መንፈራቀቅም የሚነሱ ጉዳዮችን ተንተርሶ ተንጸባርቋል። ህወሓትን ማግዘፍ፣ የራያና ወልቃይትን ጥያቄዎች ማጣጣል በአንድ በኩል፣ ተቃራኒውን ማቀንቀን በሌላኛው ጠርዝ ተስተውሏል። ኦዴፓን እና ሽመልስን በተመለከተም ጠንካራ ተቃውሞ የሰነዘሩ፣ ጉዳዩን የግለሰቡ ብቻ ለማስመሰል የሞከሩና በመንገድ ያለፉ የሚሉ የክፍለቱ መግለጫዎች ተሰምተዋል። ድርጅታዊ ተቃውሞ አፈንግጦ አጉል ነገር ከማንበሩ በፊት ዶክተር አብይ ባህር ዳር ሄደው የሽመልስ ንግግር በይዘትም በውጤትም ትክክል እንዳልሆነ አስተባብለዋል። ወይንም በራሱ ቋንቋ አደናገረው ቁማሩን በልተውታል። ከስብሰባው መጠናቀቅ በኋላ ምሽቱን ከስራ አስፈጻሚ አባላት ጋር ብቻ ባደረጉት ቆይታ ፖስቴ መጥተው ድላቸውን አስፍተዋል። የመድረኩን ሚስቱ አማራ ናት፣ በገፋናቸው ቁጥር ኦነግ ስለሚሆኑ በግምገማውኑ ማስተካከል ያለብንና የመሳሰሉ ሽንገላዎችን ወደ ጎን ብለን ሚዛን የሚደፋ መልእክታቸውን እናንብብ። በፌዴራል ደረጃ የሚኒስትር ስልጣን ሲሰጣችሁ ዴታው አላሰራ አለ ትላላችሁ፣ ምክትልነቱ የተሰጣቸው ደግሞ ዋናው አስቸጋሪ ሆነ የሚል አቤቱታ ታቀርባላችሁ። ይሄ የሮሮ ፖለቲካ አይጠቅማችሁም። የአዴፓ መሰረታዊ ችግር አድህሮትና አፋራምነት የተጫነውና በተላላኪ ስነልቦና መገራት ይመስለኛል። አሊያም በአንድ መስመር ተሰልፈ ከድርጅቱ ህግና መሪ የሚያፈነግጥ መጋፈጥ ተራ ግዴታ እንደሆነ አይጠፋውም ነበር። አፍጥር ላይ ብቻ ማፍጠጥም ያስገምታል። የገፋን መልሰ ዘራፍ የጠቅላሽ ከር እያሉ ማጀብም አዋራጅ ነው። ማሳረጊያ፣ ያለፉት ሁለት ዓመቶች የኦሮሞ ፖለቲካ ለዲሞክራሲና እኩልነት መሃን መሆኑን አስረግጧል። የበቀልና የጥቅም መናኸሪያነቱም በበቂ ያሳይቷል። ሰሞኑን የሾለከው የሽመልስ ንግግርም ድብቁን ብሉፕሪንት ሐላል አድርጎታል። በዚህ መበሳጨት ያለበት ኦዴፓና የብሔሩ ሊቃን ብቻ ናቸው። የተቀሩት የብልጽግና አባል ድርጅቶች ይህ ጉዳይ በግምገማ የሚፈታ አለመሆኑን ተማምነው ለማና ሽመልስ ካስተላለፉት በተጨማሪ ሌሎች አድሏዊ አሰራሮችንም መርምረው የእርምት እርምጃ በመውሰድ አገር የማዳን ግዳጃቸውን ሊወጡ ይገባል። በተለይ አዴፓ ኦሮሞና አማራን ለማጣላት የታቀደ ነበር እያለ ጣቱን ወደ ሞተው ጅብ የሚጠቁሙበትን ማደናቆር ቀንሶ የተላመደውን የገባር ፖለቲካ ጥሎ ስለ ውክልናው ክብር ሲል ርታዊ የማስተባበር ሚና በመያዝ ታሪካዊ ኃላፊነቱን ካልተወጣ ኃጢአቱ በእርሱ የከፋ ይሆናል። ብልጽግናን ከባላንጣ ፖለቲካ መታደግ የሚቻለውም በዚህ መንገድ ብቻ ነው። የማያዳግመው መፍትሄ የቁማር ቤቱን በርግዶ የድንክ አልጋ ፖለቲካን በመንቀል ተቋማት ላይ መትከል ነው። ስለተከታተላችሁን እናመሰግናለን። አንዳፍቶች ነን።